ጤና ይስጥልኝ። ይህንን የምስራች ቃል እንድትሰሙ ተጋብዛችኋል። አስቀድማችሁ የስዕል መጽሐፉን ተመልከቱ። ከዚያም ቴፑን በጥንቃቄ አዳምጡ። ስዕል አንድ። ዓለም ከመፈጠሩ በፊት እግዚአብሔር ብቻ ነበረ። ሁሉም በጨለማ የተሸፈነ ነበር። እግዚአብሔር ቸርና የሁሉ ገዢ ነው። በዚህ በመጀመሪያው ስዕል ላይ እንደምትመለከቱት እግዚአብሔር ዓለምን ፈጥሮ ብርሃን በውስጧ እንዲሞላ አዟል። ፀሐይ በቀን፣ ጨረቃ ደግሞ በሌሊት ብርሃናቸውን እንዲያበሩ አድርጎ ሰማይን ሊያበጅ ውሃውን ለሁለት ከፈለው። ስዕል ሁለት። በስዕሉ ላይ የምታዩት መጽሐፍ ቅዱስ ነው። መጽሐፍ ቅዱስም የእግዚአብሔር ቃል ነው። ስለ እግዚአብሔርና ስለ መንገዶቹም ይነግረናል። እግዚአብሔር ሰውን ሁሉ በጣም እንደሚያፈቅር ይገልጻል። መጽሐፍ ቅዱስ ከእግዚአብሔር ጋር ኅብረት የምንፈጥርበትን ብቸኛ መንገድ ይገልጽልናል። በስዕሉ መጽሐፍ የሚገኙት ታሪኮች ሁሉ ከመጽሐፍ ቅዱስ የተወሰዱ ናቸው። ስዕል ሶስት። እግዚአብሔር በቃሉ አማካይነት ሁሉን መልካም አድርጎ ፈጥሯል። እርሱ መሬትንና ተራሮችን ባህርንና ወንዞችንም ፈጥሯል። ከዚያም ሕይወት ያላቸውን ፍጥሮች ሁሉ፣ በውሃ ውስጥ የሚኖሩትን አሶች፣ በአየር ላይ የሚበሩትን ወፎች፣ እንዲሁም ደግሞ እንስሳትን ሁሉ ፈጥሯል። እግዚአብሔርም የፈጠረው ሁሉ መልካም እንደሆነ ተመልክቶ ተደስቷል። ስዕል አራት። ቀጥሎም እግዚአብሔር የመጀመሪያዎቹን ወንድና ሴት ማለት አዳምንና ሔዋንን ፈጥሯል። በፈጠረውም ሁሉ ላይ ገዢ አድርጓቸዋል። እነርሱም የእግዚአብሔር ወዳጆች ነበሩ። ይኖሩበት በነበረው የአትክልት ስፍራ ከእግዚአብሔር ጋር ይነጋገሩ ነበር። ከአንድ ዛፍ በቀር በአትክልት ውስጥ የሚገኙትን ነገሮች ሁሉ እንዲበሉ እግዚአብሔር ፈቅዶላቸዋል። በዚህ ገጽ በስተግራ በሚገኘው ስዕል ላይ እንደምትመለከቱት አዳምና ሔዋን የተከለከለውን ዛፍ ፍሬ በመብላት የእግዚአብሔርን ትእዛዝ ይጥሳሉ። መጽሐፍ ቅዱስ አለመታዘዛቸውን ኃጢአት ብሎ ይጠራዋል። ኃጢአት በመስራታቸው ከእግዚአብሔር ጋር የነበራቸው ኅብረት ይቋረጣል። እግዚአብሔርም አዳምንና ሔዋንን ከአትክልት ስፍራው በማስወጣት እንዴት እንደቀጣቸው በስተቀኝ ካለው ስዕል ተመልከቱ። ከዚያ ጊዜ ጀምሮ ሰዎች ሁሉ የዕለት ጉርሳቸውን ለማግኘት ላባቸውን አንጠፍጥፈዋል። ችግር፣ በሽታና ሞት መቅመስ ግዴታቸው ሆኗል። ስዕል አምስት። አዳምና ሔዋን ቃየልና አቤል የተባሉ ሁለት ልጆች ነበሯቸው። ቃየል በአቤል ላይ ይቀና ስለነበር አንድ ቀን ገደለው። እግዚአብሔርም አዳምና ሔዋንን እንደቀጣቸው ቃየልንም ስለ ኃጢአቱ ቀጥቶታል። እኛም የአዳምና የሔዋን ልጆች ነን። ሁላችንም ኃጢአተኞች ነን። ለኃጢአታችን ቅጣት ይገባናል። ቅጣቱም ከእግዚአብሔር መለየት ነው።
سأل سدست بزو عمتات سلالفو يا عدام لجوشم كتر بزياولك بستوال النزيم سووش هلو درمو اكزابهرن بالمتازز هاتيات سرو اكزابهر بطال لاغور فليات افاتشوز كي قرد درس يهزبو هاتيات اجيك بستونا بر بزيك زي اكزابهرن يميو دنا يمي تازز عند سو بيتشانا بر يه سوم نو هبالنا بر نوهم راسون النابيت سوون يميادن نبت تلق مركبن دي سرا اكزابهر عزوطال نوه مركب يسرا بنبربت زمن وست سلا اكزابهر تدك يساب كنبر هزبو جن ككفو منقدو تشاتشو لما ملسنا كتفاتو خالة مملت بنوه مستنك اكاوش على منوم نبر سئل سبات نوهم اكزابهر بازازو مسارت بيا عينتو انساساتنا وفوش بمركبو استاسقبا نوهنا ميستو انديوم صوست لجوچو كان ميستو چاچو دقمو بمركبو استقبو كازيام اكزابهر يمركبون برزاقو اكزابهرم كبار زناب انديت لنا كمدر وها اندي فالك بمادرق مريتن بغور فاتلك اللقات بزي جزي ليلوش سووش يمدانياو جزي الفو باچو نبه كمركبوش ينبروت سووش هلو ستماو سيكارو بمركبوست ينبروت نوهنا بيت سوو بيتشا دنوال نوه يدانو اكزاب هير يك الربدلتن منجد سلتك ابلا نبه سئل سمنت بزو عمتات سلالفو ينوه لجوش تباستو بركات تانا قدوش ونوال ابراهام اكزاب هيرن يميا فكرنا يمي تازد سو نبه زرو تال لاق هزب اندميهون اكزاب هير لابراهام قال قبطو لتال ابراهام ناميستو سارا لجوش باينورات شو منكوان با اكزاب هير يتسفاق عالم نو نبه بستر جناتشو اكزابهر لجنده ستاتشو نا سمونم يسحاق اندالوت يسئل ياساينال ابراهام نا يسحاق عالمن ليادن يمتاو يسوس كرستوس قدم عباتوش نبرو سئل زتن يا ابراهام لجوش اسرائيل بميبال سم يميترو تالاق هزب هونو موسيم اقزي ابهرن يامننا يتاززة يا ابراهام زر نبه كالتات عندكن اقزي ابهر موسين وداند ترارا انديوات آت ارتوت لهزبو اندياستمر هقون ستوتال موسي اقزي ابهر بدنگايلا يكارت اچون هقات تشكمو كتراراو سيورد يهسئل ياساينان اكزيابهير سو هلو هققاتون اندي تابك يفلقال سئل عصر اكزيابهير لموسي كسطاتشو هققات مكاكل تكي توچو يمي كتلو تناچو النزيهم عندون اونتن ياك زابهر اندن ودنا اندن التازز ياستمرونان بستقراج افلاي يميقنيو سئل بتاوتات ويم بانسسات مسل ويم دقمو بليلوش نقروش مملك اندلي اللبن يقل سلنان عندون اونتن ياك زابهر بيشا مملك يقبانان يميقتلو سئل عبات اناتنا لجوش بهبرت اكزيابهرن سياملكو ياسا ينال سو هلو بسامنت عندكن لاملوكو ممدب ينور بطال قطلن يمنن ملكتو لجوش ولاجوشاچون متاززنا ماكبر اندالباچونو كسر كميگنيوت مكاكل يمجمرياو سئل يكزيابهر هج اتقدلو اندميل يغل سلنال قطلو يمگنيو يسون مست ما بالك اندل اللبن
ያሳየናል። የመጨረሻው ስዕል ደግሞ የሌላውን ሰው ንብረት መስረቅ ወይም መመኘት እንደሌለብን ይጠቁማል። እግዚአብሔር ሕግጋቱን እንድንጠብቅ አዞናል። ስዕል 11 አንድ ሰው የእግዚአብሔርን ሕግጋት ጥሶ ኃጢአት ከሰራ ለእግዚአብሔር የበግ መስዋዕት ማቅረብ ነበረበት። በጉም በአቅራቢው ሰው ምትክ ይታረድ ነበር። ይህ በግ የእግዚአብሔር ልጅ የጌታ ኢየሱስ ክርስቶስ ምሳሌ ነበር። ኢየሱስ ለዓለም ሕዝብ ሁሉ ኃጢአት መስዋዕት ለመሆን መጥቶ መሞት ነበረበት። እርሱ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ነው። ክርስቶስ በእንጨት መስቀል ላይ ተሰቅሎ በመሞት የኃጢአታችን መስዋዕት ሆኗል። ስዕል 12 አሁን ደግሞ ኢየሱስ ክርስቶስ እንዴት እንደተወለደ እናዳምጥ። ከብዙ ዘመናት በፊት እግዚአብሔር አዳኝ እንዲልክ ቃል ገብቶ ነበር። በስተግራ በሚገኘው ስዕል ላይ ማርያም ወደምትባል ልጃገረድ ከሰማይ የመጣውን መልአክ ትመለከታላችሁ። ማርያም ዮሴፍ ለተባለ ሰው የታጨች ድንግል ነበረች። የእግዚአብሔር መንፈስ በላዩ አርፎ እንደምትጸንስ መልአኩ ነገራት። ልጁም ኢየሱስ ይባላል። በስተቀኝ ባለው ስዕል ላይ እንደምትመለከቱት መልአኩ ለዮሴፍም በህልሙ ተገልጦለታል። መልአኩም የዳዊት ልጅ ዮሴፍ ሆይ ከርሷ የተጸነሰው ከመንፈስ ቅዱስ ነውና እጮኛህን ማርያምን ለመውሰድ አትፍራ፣ ልጅም ትወልዳለች፣ እርሱም ህዝቡን ከኃጢአት ያድናቸዋልና ስሙን ኢየሱስ ትለዋለህ አለው። ዮሴፍም እግዚአብሔርን ታዘዘ። ስዕል 13 ዮሴፍና ማርያም ቤትልሔም ወደሚባለው ከተማ መጓዝ ነበረባቸው። እዚያም ሲደርሱ ከተማው በህዝብ ብዛት ተጨናንቆ ስለነበር ማደሪያ ስፍራ አልተገኘላቸውም። በከብቶች ማደሪያ ስፍራ ያድራሉ። ማርያምም ኢየሱስን እዚያ እንዳለች ተወልደዋለች። በዚያች ሌሊት በአካባቢው የሚገኘው ሜዳ በጎቻቸውን ሲጠብቁ ለነበሩት እረኞች መልአክ ተገለጠላቸው። ኢየሱስ ክርስቶስ በቤትልሔም መወለዱን ነገራቸው። ከዚያም ብዙ መላእክት እየዘመሩና እግዚአብሔርን እያመሰገኑ በሰማይ ላይ ታዩ። እረኞችም አዳኙን ሊያዩት ሄዱ። ስዕል 14 በስተግራ ባለው ስዕል ላይ የምንመለከተው ኢየሱስ ክርስቶስ የአስራ ሁለት ዓመት ልጅ በነበረበት ወቅት ነው። ከእስራኤል መምህራንና መሪዎች ጋር ስለ እግዚአብሔር ይነጋገራል፣ ያዳምጣል፣ እንዲሁም ጥያቄዎችን ይጠይቃል። እነርሱም ስለ እግዚአብሔር ባለው ታላቅ ዕውቀት ይገረማሉ። ቀጥሎ የሚገኘው ስዕል የሚያሳየን ኢየሱስ ትልቅ ሰው ሆኖ ለሰዎች ስለ እግዚአብሔር ሲያስተምር ነው። አንዳንድ ሰዎች የእርሱን ትምህርት ተቀብለው ታዘውታል። ሌሎች ደግሞ ትምህርቱን አላመኑም፣ እርሱንም ተቃውመውታል። በኢየሱስ እንድናምንና እንድንከተለው እግዚአብሔር ይፈልጋል። ስዕል 15 እነዚህ ስዕሎች ኢየሱስ ክርስቶስ ታምራት ሲያደርግ ያሳያሉ። በስተግራ እውር ሆኖ የተወለደውን ሰው ኢየሱስ እንደዳሰሰውና አይኑን እንዳበራለት እንመለከታለን። መካከል ላይ ያለው ስዕል የሚያሳየው አባትና እናቷ ባሉበት የሞተችውን ልጅ ከሞት ያስነሳት ነው። በመጨረሻ ላይ የምንመለከተው ስዕል ኢየሱስ በባህር ላይ ሲራመድ ነው። ይኸውም
በጀልባቸው ውስጥ ወደ ነበሩት ደቀ መዛሙርቱ ሲሄድ ነው። ጌታ ኢየሱስ የእግዚአብሔር ልጅ መሆኑን ለማሳየት እነዚህን የመሳሰሉ አያሌ ታምራት አድርጓል። የኢየሱስ ኃይል እኛንም ሊረዳን ይችላል። ስዕል 16 ኢየሱስ ብዙ አስደናቂ ነገሮችን አድርጓል። በርካታ ህዝብም ተከትሎታል። ኢየሱስ ቸር ነበር፣ በሽተኞችን ፈውሷል፣ እንዲሁም የእግዚአብሔርን መንገድ ገልጿል። እርሱ የመጣው የጠፉ ኃጢአተኞችን ሊያድን ነው። ይሁን እንጂ ኃጢአተኝነታቸውን ስለገለጸባቸው ክፉ አድራጊዎች ኢየሱስን ጠልተውታል። የሕዝቡም መሪዎች በኢየሱስ ላይ ይቀኑ ነበር። ኢየሱስ ከእግዚአብሔር የተላከ አዳኝ መሆኑንም አላመኑም። ከዚያም አልፎ አስረውታል፣ ውሸት አስወርተውበታል፣ እንዲሁም ደብድበውታል። የሾህ አክሊል በራሱ ላይ አድርገውበታል፣ ተፍተውበታል፣ እንዲሁም አፍዘውበታል። ይሁን እንጂ ኢየሱስ ስለ ራሱ ሊሟገት አልሞከረም። ይህ ሁሉ እንደሚፈጸምበትም ያውቅ ነበር። ክፉ አድራጊዎች እንዲጎዱትና እንዲገሉት ፈቅዶላቸዋል። ኢየሱስ ክርስቶስ የመጣው የሰዎችን ሁሉ የኃጢአት ቅጣት ለመቀበል ነበር፣ እንዲሁም በእግዚአብሔር ፊት የሚቀርብ መሥዋዕት ሆኖ ለመሞት ነበር። ስዕል 17 ኢየሱስ ክርስቶስ በእንጨት መስቀል ላይ በምስማር ተጠርቋል። መስቀሉም በመሬት ላይ ተተክሎ እስከ ሞት ድረስ ኢየሱስ በላዩ ተንጠልጥሏል። ሁለት ወንጀለኞችም ከኢየሱስ ጋር ተሰቅሏል። በዚያ ዘመን አንዳንድ ወንጀሎችን በዚህ አይነት የጭካኔ አገዳደል መግደል የተለመደ ነበር። ይሁን እንጂ ኢየሱስ አንድም በደል አልፈጸመም። ኢየሱስ የሰዎችን የኃጢአት ዋጋ ሊከፍል መሥዋዕት ሆኗል። ሁላችንም ኃጢአት ስለሰራን ከእግዚአብሔር መለየት ይገባናል። ኢየሱስ ክርስቶስ የተቀበለው ለእኛ የሚገባውን ቅጣት ነበር። ኃጢአተኛ መሆናችንን ብንናዘዝና በርግጥ ከኃጢአት ብንመለስ እግዚአብሔር ይቅር ይለናል። በጌታ ኢየሱስ ክርስቶስ እመኑ፣ ትድናላችሁ። ስዕል 18 የኢየሱስ ጠላቶች አጥፍተነዋል ብለው ገምተው ነበር። ይሁን እንጂ አላጠፉትም። ኢየሱስ በመስቀል ላይ ከሞተ በኋላ ወዳጆቹ ሬሳውን በአንድ ዋሻ ውስጥ ቀብረውታል። የዋሻውንም በር በትልቅ ድንጋይ ደፍነውታል። ሁለት ቀናት አልፈው በሦስተኛው ቀን ኢየሱስ ከሞት ተነስቷል። ጥቂት ሴቶች ወደ መቃብሩ ሲመጡ ድንጋዩ ተንከባሎ ኢየሱስን ከስፍራው አጡት። ሁለት መላእክትም በስፍራው ስለነበሩ ኢየሱስ መነሳቱን አበሰሩላቸው። ተነስቷል እንጂ በዚህ የለም አሏቸው። ኢየሱስ ከሞት ሲነሳ እግዚአብሔር መሆኑን አረጋግጧል። ኢየሱስ አሁንም በሕይወት ይኖራል፣ ከሰይጣንና ከሞትም ይበረታል። ስዕል 19 ኢየሱስ ከሞት ከተነሳ በኋላ ብዙ ወዳጆቹ አይተውታል፣ አነጋግረውታል፣ እንዲሁም አብረውት ተመግበዋል። ከኢየሱስ ደቀ መዛሙርት አንዱ ቶማስ የኢየሱስን መነሳት ሊያምን አልቻለም። ቶማስም የችንካሩን ምልክት በእጆቹ ካላየሁ፣ ጣቴንም በችንካሩ ምልክት ካላገባሁ፣ እጄንም በጎኑ ካላኖርኩኝ አላምንም ብሏቸዋል። ኢየሱስ መጥቶ ለቶማስ ቁስሎቹን እንዳሳየው ስዕሉ ይገልጽልናል።
توماسم عنداش ترتر عالنا بروم سلزي با يسوس في ترفتو جيتاي ناملاكي بلوتال يسوسن ساو يمي عمنو بسوان ناتشو بلو تناكره سئل هيا ኢየሱስም ከሞት ከተነሳ በኋላ ለ40 ቀናት ያህል ለብዙ ሰዎች ታይቷል። አያሌ ሰዎችም በህይወት መኖሩን ተመልክቷል። አሁን ኢየሱስ በሰማይ ወዳለው አባቱ ተመልሶ ሊሄድ ዝግጁ ነው። ያከናውነው የመጣውን ሥራ ጨርሷል። ወዳጆቹ የምስራቹን በማንኛውም ስፍራ ለሚገኝ ሰው ሁሉ እንዲያበስሩ ኢየሱስ አሳስቧቸዋል። ኢየሱስ መሬትን ለቆ ወደ ሰማይ ሲያርግ ደቀ መዛሙርቱ አይተዋል። ኢየሱስም አሁን በሄደበት አቋሃን አንድ ቀን ተመልሶ እንደሚመጣ ሁለት መላእክት ተገልጠው ነግረዋቸዋል። ያ ጊዜ እስኪደርስ ኢየሱስ በሰማይ ይቆያል። በርሱ ለሚያምኑትና ለሚከተሉት በሰማይ መኖሪያ ያዘጋጅላቸዋል። እናንተስ በርሱ ታምናላችሁ? ትከተሉታላችሁስ? ከዚህ ዓለም ተለይታችሁ ስትሄዱ ከርሱ ጋር ለመገናኘት ተስፋላችሁ? ኢሳይያስ 21 ኢየሱስ በመስቀል ላይ ለምን ሞተ? ኢየሱስ የሞተው ኃጢያተኞችን ከኃጢያት ቅጣት ሊያድን ነው። ኢየሱስ በጭራሽ ኃጢያት የለበትም። ይሁን እንጂ እኛን ከእግዚአብሔር የለየንን ኃጢያት ሊያስወግድ ሞቷል። መስቀል ኢየሱስ ክርስቶስ ስለኛ የተሰዋ እንከን የለሽ የእግዚአብሔር በግ መሆኑን ያሳስበናል። ንስሐ ገብተን በኢየሱስ ክርስቶስ ስናምን ኃጢያታችን ይቅር ይባልልናል። ኢየሱስ ክርስቶስን የእግዚአብሔር ልጆች ያደርገናል። የሚቀጥሉት ስዕሎች አማይ መሆን ማለት ምን ማለት እንደሆነ እንድትገነዘቡ ይረዳችኋል። ስዕል 22 ሁለት መንገዶች እንዳሉ ኢየሱስ አስተምሯል። እያንዳንዱ ሰው ከተወለደበት ጊዜ አንስቶ የሚገኘው ወደ ጥፋት በሚወስደው በሰፊው መንገድ ላይ ነው። ሁላችንም ከአዳም የወረስነው የኃጢያት ተፈጥሮ አለን። ኢየሱስ ወደ እግዚአብሔር ስለሚወስደው ጠባቡ መንገድ ተናግሯል። ነገር ግን ማንም ሰው ኢየሱስን ቢያምንና ቢከተል ዘላለማዊ ሕይወት ያገኛል። ከሰፊው መንገድ ወደ ሰማይ በሚወስደው ጠባቡ መንገድ ውስጥ ይገባል። በጠባቡ መንገድ ውስጥ ያሉት የኃጢያት ፍርድ የለባቸውም። ኢየሱስ ክርስቶስን ለመከተል ከወሰናችሁ በሚከተለው አይነት እግዚአብሔርን በጸሎት ልታነጋግሩ ትችላላችሁ። እግዚአብሔር ሆይ ኃጢያተኛ መሆኔን ተረድቻለሁ። ኢየሱስ ክርስቶስም የኃጢያቴን ዋጋ ሊከፍል በመስቀል ላይ መሞቱን አምናለሁ። ይቅር በለኝ። ልቤንም ከኃጢያት አንጻው። ከቤተሰብህም ጋር ቀላቅለኝ። የኢየሱስን ሕይወት መንገድ ልከተልና ከሞት በኋላ በሰማይ ካንተ ጋር ልኖር ፈልጋለሁ። እግዚአብሔር ሆይ ተመስገን አሜን። ከልባችሁ ብታምኑና ልክ እንደዚህ ብትጸልዩ የሰላምና የደስታ መንገድ ወደ ሆነው ወደ ጠባቡ መንገድ ትገባላችሁ። ስዕል 23 ኢየሱስ የተለያየ ጎሳ ብሔርና ቋንቋ አባላት የሆኑ ሰዎችን ሲቀበል ይታያል። እነዚህም ሰዎች በእርሱ አምነው የእግዚአብሔር ልጆች ሆነዋል። አሁን ያሉት ወደ ሰማይ በሚወስደው በጠባቡ መንገድ ላይ ነው። የእግዚአብሔር ልጆች በኢየሱስ ክርስቶስ አማካይነት ተያይዘው አንድ ቤተሰብ ይመስላሉ። ስዕል 24 በአንዲት ለሊት ኒቆዲሞስ የሚባል
የሃይማኖት መምህር በይበልጥ ስለ እግዚአብሔር ለማወቅ ወደ ኢየሱስ መጣ። የእግዚአብሔር ቤተሰብ ሊሆን የሚፈልግ ሁሉ አዲስ ህይወት እንደሚያስፈልገው ኢየሱስ ነግሮታል። ይህም እንደገና እንደመወለድ የሚቆጠር ነው። ራሳችንን ለመለወጥ የሚያስችል ኃይል የለንም። ኢየሱስ ክርስቶስን ስናምንና ስንከተል የእግዚአብሔር ቅዱስ መንፈስ አዲስ ህይወት ይሰጠናል። አዲስ የእግዚአብሔርም ህዝብ እንሆናለን። ስዕል 25 እነዚህ ሰዎች የኢየሱስ ክርስቶስ ወዳጆች ናቸው። ኢየሱስ ክርስቶስ ወደ ሰማይ ሲያርግ የመንፈስ ቅዱስ ስጦታ እንደሚልክላቸው ተስፋ ሰጥቷቸዋል። ኢየሱስ ክርስቶስ ተመልሶ ወደ ሰማይ ካረገ ከአስር ቀናት በኋላ እነዚህ ሰዎች በአንድነት ተሰበሰቡ። በተስፋ ቃሉ መሰረትም መንፈስ ቅዱስ ድንገት መጥቶ ሁላቸውንም ሞልቷቸዋል። ደቀ መዛሙርቱም እግዚአብሔር ስላደረጋቸው ድንቅ ነገሮች እንዲገልጹ በሚያስችሏቸው የተለያዩ ቋንቋዎች ተናግረዋል። እውነተኛ አማኞች ኢየሱስ ክርስቶስን ማፍቀርና መታዘዝ እንዲችሉ የእግዚአብሔር መንፈስ በውስጣቸው ይኖራል። ስዕል 26 ማንም ሰው በኢየሱስ ክርስቶስ ከማመኑ በፊት የምትመለከቱትን በጨለማ የሚሄድ ሰውን ይመስላል። የሚመረበት ብርሃንም ስለሌለው ዘወትር ተሰናክሎ ኃጢአት ላይ ይወድቃል። በኢየሱስ ስናምን ብራ በሆነ ፀሐማ ቀን በቀጥተኛ መንገድ ላይ የሚመላለሰውን ሰው እንመስላለን። ኢየሱስ እኔ የዓለም ብርሃን ነኝ፣ የሚከተለኝ የህይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም ብሏል። እግዚአብሔር የህይወት መንገዱን ለማስተማር ለአማኞች ሁሉ መንፈስ ቅዱስን ይሰጣቸዋል። ስዕል 27 በኢየሱስ ክርስቶስ የሚያምን ሰው አዲስ ፍጥረት ስለሆነ የእግዚአብሔርን ቃል ይታዘዛል። እግዚአብሔር ኃጢአቱን ይቅር ስላለው ያመሰግነዋል። አማኝ ዝሙት አይሰራም፣ አይጣላም፣ አይሰርቅም። ጣዖታትን ወይም ሌሎች አማልክትን ወይም መናፍስትን አያመልክም። አማኝ ከክፉ አድራጎቶች ተመልሶ መልካም ነገሮችን እንዲሰራ መንፈስ ቅዱስ ኃይል ይሰጣዋል። ስዕል 28 በእግዚአብሔር መንገድ የሚራመዱትን እነዚህን ያን ቤተሰብ አባላት ተመልከቷቸው። የእግዚአብሔር ቃል ባዘዘው መሰረት ባልየው ሚስቱን ይወዳታል። ሚስቲቱም ባሏን ታከብረዋለች። እርስ በርስም ይዋደዳሉ። ልጆቻቸውም እግዚአብሔርን እንዲወዱና ቃሉን እንዲታዘዙ ያስተምራሉ። የክርስቲያን ቤተሰብ በህብረት መጸለይና በአንድነት እግዚአብሔርን ማገልገል ይገባዋል። ስዕል 29 ኢየሱስ ተከታዮቹን ጠላቶቻቸውንም እንኳን ሳይቀር ሰው ሁሉ እንዲወዱ አስተምሯቸዋል። እኛም የራሳችን ወገኖች ያልሆኑትንም እንኳን ቢሆን የተቸገሩ ሰዎችን ሁሉ መርዳት አለብን። ኢየሱስ በወንበዴዎች የተዘረፈውና የተደበደበውን ሰው ታሪክ ተናግሯል። አንዱ የሌላው ጎሳ አባል ይህንን ክፉኛ ጉዳት የደረሰበትን ሰው ያገኘዋል። ይህ ሰው ምንም ነገር እንዲከፍለው ሳይጠይቅ እርዳታ ያሻው ስለነበረ ብቻ እንክብካቤ አድርጎለታል። እኛም ደግሞ እንደዚሁ መልካም ስራዎችን መስራት እንዳለብን ኢየሱስ ተናግሯል።
سئل سلاسة النزي سووج تاوتو چاچوننا عقواغول ياملكو قاوت چاچون ياقات دلالو يا كريستوس تاكتاوج كم هنا چون ماسك الدمو بالنزي نگرو چامنو نبر يهون انجي كريستيان عمانيوج يسايتاننا يكفو منافس نبراتي هونو نگرو چين ماسو قد عالباچو جيتا كسايتان هكفو منافس كتاوت وإن كعقواغول يتنقولا نگرو چلو اجيكي بلتال إنيا عمانيوج سيطانن لنفراو اي قبا اكزافير بيتشا عندي ردان اندي تابقن لنت اي قوي قبا سئل سلاسة عند بازي سئل لا يمن ملكتو با اغانن تتلكفو سونو باوستو يعلو تركوسان منافست وين ما اغانن بدعان برتو سلوهونو بغمد وين بسن سلت لتاسر عالتا چالن نزيها غاننت كزي ساون ديوتو يسوس عزواتشو واتوال يساو تفاوسو يسوس يادر رغلتن رودا جو تشولي نگر هيدوال يسوس كاكفو منافست اجي جلاك هاي لالو سيطاننا ركوسان منافست هلو لا يسوس متازز قديتا چونو ركوسان منافست يمياس چنقواتشو كوانا ليلو چامانيوچن ديس اليو لاتشو تايقواتشو አያሉ ጌታ ኢየሱስ ክርስቶስ ከእናንተ እንዲያስወግዳቸው ጠይቁት ኢየሱስን የምንወደውና የምንታዘዘው ከሆነን ውስጣችን ይኖራል የእርሱም ኃይል ስለሚጠብቀን ሰይጣን ሊጎዳን አይችልም ስዕል 32 ይህ ስዕል የሚያሳየን አማኝ ኢየሱስን ሊተው ሲፈተን ነው ሰይጣን ምን ጊዜም እግዚአብሔርን እረስተን ስለ ገንዘብ ልብስ ትምባሆ አስካሪ መጠጥና ሌሎችም ነገሮች እንድናስብ ይፈልጋል ሰይጣን እነዚህ ነገሮች ደስታ እንደሚያስገኙልን ይናገራል ይሁን እንጂ እርሱ አታላይ ነው ሙከራው እኛን ለማታለልና ወደ ጥፋት ለመውሰድ ነው አማን ኢየሱስን ሲመስልና ሲከተለው ከክፉ ነገሮች የሚቀርብለትን የመጎምጀት ፈተና ሊቋቋም ይችላል ስዕል 33 ኢየሱስ አንድ ወጣት ከቤቱ ኮብልሎ እንደሄደና ብዙ አጸያፊ ነገሮች እንዳደረገ ተናግሯል ይህ ወጣት ዝሙት ሰርቷል አባቱ የሰጠውን ገንዘብ ሁሉ አባክኗል እንዲሁም እጅግ ብዙ ኃጢአት ሰርቷል ገንዘቡ ካለቀ በኋላ ብርቱ ረሃብ ስለመጣ እጅግ ደሃና ረሃብተኛ ሆኗል በኃጢአቱም ተጸጽቶ ወደ አባቱ በመመለስ ይቅርታ ጠይቋል አባቱም ይህንን ወጣት ያፈቅረው ስለነበር ይቅርታ አድርጎለት ተቀብሎታል ይህ ታሪክ ኃጢአት ስንሰራ ከልባችን ተጸጽተን በመናዘዝ ከኃጢአታችን መመለስ እንደሚገባን ይነግረናል። እግዚአብሔር በጣም ስለሚያፈቅረን ኃጢአታችንን ይቅር ሊለንና መልሶ ሊቀበለን ይችላል። ስዕል 34 እነዚህ ወንድና ሴት ዘመዳቸው በጣም በመታመሙ አዝነዋል ዘመዶቻቸው ሲታመሙ የእግዚአብሔር ሰዎች ምን ሊያደርጉ ይችላሉ ወደ እግዚአብሔር ሊጸልዩና እርሱም እጅግ የተሻለ ነገር እንደሚያደርግላቸው ሊያምኑ ይችላሉ እግዚአብሔር ፈቃደኛ ከሆነ በሽተኛውን ሊያድነው ወይም ትክክለኛውን መድኃኒት እንዲያገኝ ሊረዳው ይችላል እግዚአብሔር ይወደናል በልጆቹም ላይ የሚደርሰውን ማናቸውንም ነገር ይቆጣጣራል እግዚአብሔር አማኝን ከሰይጣን ይጠብቃል ስለዚህ ሰይጣንን መፍራት የለብንም ኢየሱስ በጭንቀታችን ወቅት ሰላም ሊሰጠን አብሮን ነው
سئل سلاسة مست عندك أن ندم النموت هلاتنم ناوكالن يهوننا كزي أبو هالاس من يدرس بنال آمان سيموت ككريستوس غار لنور يهدال كيسوس كريستوس غار لننور ندم النهد مزعف كدوس ينناك غرال اكزابير ندم يوداننا كهاتيات اندادانن سلم ناوك موتن مفرات عيقبانن يالام منو سووش كموت بوحالا كاكزيابير غار يمنور تسفا يلاچوم سيموتو يميهدوتن ودت قطعات سفرانو انان تست موتو يمتهدوت يتنو سئل سلاسة سدست يمن الملكة تاتشو يتلايو يسونت كفروش ناتشو إيان داندو يسونت تاتشن كفل يراسو يهونة تقبار اللو يعين تقبار مايت يجورو مسمات يعف دقمو من ناقرنا مبلاتنو يسونت كفلوش بمولو يميساروت بهبرتنو عندو بلد بيتامم وين بيقودة ملاو سونت يسك عيال اكزيابهير امانيوش بمولو ياند اكال مالتم يبتا كريستيان بلدوش موناتشون يناقران ياكالو راس يسوسنو اكزيابهير لياند اندو امان سرا عزدايتوال لمسالي مسبك مزمر ماستمر مارس ويم مغب ماسكاجت ملاو اكال برتو انديهون ايان داندو امان ايسوس كريستوسن ماغلغل عالبت امانيو چولو ارس برسات چو مواددنا بهبرت مسرات عالبات چو عالزيا يا كريستوس اكال يتاوكال سئل سلاسة سبات أمانيو تشلو إقزاب هيرن بهبرت لعملكو مسب سب عالب باچو ي إقزاب هير قال ممار مزمورو تشو مزمر نامز اللي عالبن ي إقزاب هير سرا لمردات ستو تاوچين مستات يقبانال إقزاب هير يكيتا يسوسن موت دقمو اندن ناستاو سازونال يمن ملكتو أمانيو تشيكيتا انرات يساتفونو كيتاو لهذا أتاتشن يتقور رسول يأيسوسن آكال يساس بنال وينوم سلهذا أتاتشن يفسسون دامون يساس بنال سئل سلاسة سمنت عندك أنجيتا يسوس بتصفاق عالو مسارات دنجات كسما يمدلسال كأونتينيا آمانيو تشلو غار لغنان يمتال إيسوس إقزافير سووچن هلو كموت ياسنساچونا مقابروچاچو بادو يهون عدلو بهيوات يعلوت يإقزافير سووچن كنزي سووچ غار عبرو يهيد عدلو كجيتا يسوسم غار بسمالاي تغنائنتن لزال عالم كرسو غار ننور عدلن يما عملو سووچ يإقزافير انفرد لغبالو بتشاچون يقرارلو يسوس متي اندميمتا برغت اناوقم يهون انجي زغجو مهون عالبن جيتا يسوس زاري بيمتا لتتغنايو تزغايتاچوال سئل 39 بسئلو لا يمنملكتو زاف فري اندافرا هولو أماني ميمنفس كدوس فريا فرال إيسوس إني وين جندني إنان تم كرنج أفوش ناچو بني منور إنين برسو بزو فريا فرال دلوات يأكزافير كدوس منفس بهيواتاچن فكر درستا سلام تقست چرنت بقونت امنت يوهنت الناراس المقزات ليا فرا بوستاچنن بمنور يسرال يزافو كرنج أفوش فري بافرو تقورتاو يتالونا
درقاو ينادالو يا ايسوس تكتاوچيم بزو فريوچين مافرات يگباچوال يهم يا سماعيو اباتاچينن اگزابيرن ياسكبرال سئل أربعة أمان يوچون لو سووج كاتياتنا كاسي أول ليدنو اندامي چلو يميا بسرون دنكون يمسراج قال اندي ناقرو إيسوس عزوال سئلو عند أمان إيسوس انتازو سلا إيسوس يمسكر ياسايال سلا كرستوس اندن مسكر يأجزافير منفاس ياكزانال كازي يسئل مزعافي تماراچوتن لليلوش لتاسردو تشلالاچو